ጤና ይስጥልኝ ውድና የተከበራችሁ የአዘግ ኢንተርቴንመንት ቤተሰቦች እንደምን አላችሁ? ዛሬ እንግዲህ የምናወራው ስለ አንዳንድ መረጃዎች፣ ስለ አሳሳች መረጃዎች፣ ስለ ተሳሳቱ፣ ስለ ተጭበረበሩ መረጃዎች ነው የምናወራው ማለት ነው። ክቡራን ተመልካቾቻችን ስለመጣችሁ እጅግ አድርጌ አመሰግናለሁ። ይህ የአዘግ ኢንተርቴንመንት ዩቲዩብ ቻናል ነው ማለት ነው። ሶ በተለያየ መንገድ የተጭበረበሩ ቴሌግራም ቻናሎች ተከፍቷል። ስለዚህ እሱንም የማጣራት መረጃ ወስደን ትክክለኛው የነዛ የምንፈልጋቸው ድርጅቶች እውነተኛ የነሱ ቻናል ነው ወይ የሚለውን ነው የምናየው የሚሆኑ ማለት ነው። በቀጥታ አሁን ሰሞኑን በርካታ ፌክ አካውንቶች የተከፈቱበት አንዱ አሃዱ ባንክ እና ሳፋሪኮም ናቸው ማለት ነው። እስቲ የመጀመሪያዎቹ የሳፋሪኮም ትክክለኛ ቴሌግራም ቻናል እና ሀሰተኞች እንዴት የትኞች ናቸው፣ እንዴትስ ነው የምንለየው የሚለውን ነገር ነው የምናወራው ማለት ነው። ክቡራን ተመልካቾቻችን እንኳን ደህና መጣችሁ። ይህ የአዘግ ኢንተርቴንመንት ዩቲዩብ ቻናል ነው። በቀጥታ እዚህ ጋር ያው ሰርች እናደርጋለን ማለት ነው። ሰርች አድርገን እንዲታያችሁ እዚህ ጋር ትንሽ እሺ፣ እዚች ጋር ሰርች አደርጋለሁ ሳፋሪ ግድል አንዱ ይሄ ነው። ይኸው ፎር ኤግዛምፕል ሳፋሪ ዶት ኮም ቱ ብሎ ነው የከፈተው። እንግዲህ ኢማጂን በቅርብ የተከፈተ ነው ማለት ነው። ይሄን እንደምታዩት ሃሎ ሃሎ ተቋርጧል። እሺ ወደ ትምህርቱ እንሄዳለን ማለት ነው። ተመልከቱ፣ ይሄ እንደዛ አደረገውና የተጭበረበረ ቻናል ነው ማለት ነው። በቃ እንደምትመለከቱት አያችሁ፣ በቃ 19 ሺህ ምናምን አለው። ነገ ብታዩት 20 ሺህ ይገባል። በጣም በጣም ፌክ የሆነ ማለት ነው። አሁን ጆይን አድርጌ ያለው ማለት ነው፣ ሰርች አድርጌ። ሶ ሳፋሪኮም የትኛው ነው ታዲያ ትክክለኛ እንትኑ ማለት ነው? እስቲ እኔው ሳፋሪ ዶት ኮም ኦኬ። ሶ ቆቆ ዌት እሺ፣ ይሄ አንዱ ነው። ምንም አይነት ዋስትና የሌለው ፌክ ቴሌግራም ማለት ነው። ስታሁን ስልኬን ሜይ ቢ ቻርጅ የለውም። እሺ የት አለ? ሌላም ነበረ። እሺ ያችሁ በጣም በርካታ እንትኖች አሉ። እስቲ ይህንን አይተነዋል፣ ፌክ ነው። እሺ የኛውስ ዶክ አንዱ ፌክ ይሄ ነው። ይህም ፌክ ነው። ተመልከቱ፣ ፌክ አንድ 66011 ያለው። እሺ እዚህ ጋር አለ አንድ ሺህ አለ ሌላ። ይኸው እንግዲህ
سافاري دوت كوم اد نيجو جوبس ولو اتس اميزنج سيستم كبا لك سينقاب ودزنياو تقيرال معناتنو سو سافاري بلو من يعني وزو سايلك ود جوب كيرو معناتنو ود 37000 يالو يهنو معناتنو ليلا وست زيغا لوك واننياونا تلقو فيكو اكاونت هينو فيكو تلقو ودا 115000 تكتا يالو معناتنو تملكتو ندي ادى حزبي انديت يتجبربر اندهون اياچو سفاري بونس بلوم زيغا ليلا شانال كفتو ودزان تهيدم اياچو سفاري بونس بلو ليلا شانال كفتو ودزان تهيد يغابزنو معناتنو ليلوش ليلوچم زي بروموشنوش لياسقمت يشلال سو اشي يتنياو نو يا سفاري كوم تكلنيا اشي سافا اشي ازي جام ايهنن ما يتنوال ايو كتا قطي يالاچو اشي سي سيرش نارغو سافاري دوت كوم يتنياو تكلنيا شانل سافاري دوت كوم في أفريقيا بيجيرو دي انتيا ماشي ايو ويب سايتوچم لينور يچلالو سيرز سافاري سافاري كوم يهنيو safaricom so ahun ezzi website lay tekelenyam honunar karagagetnu bohala ezzi ga yallutun bedem kayen bohala contact us mitlalach ezzi chiga look benez emailoch benez facebookoch contact adrugen min maregin chilalal malatnu ye tekelenya safaricom honun የትክክለኛ የሳፋሪ ዩቲዩብ ጀመማኑ ዩቲዩብም አላችሁ በነገራችን ላይ ያንዳንዱ ሳይታችሁ ከዚ ከታች አለላችሁ ማለት ነው ከዚው ከታች መጨረሻ አከባቢ ምን ማረግ ትችላላችሁ ማለት ነው አያችሁ እዚች ጋር አለላችሁ በእነዚህ መንገዶችም ቼክ ማድረግ ትችላላችሁ አሁን የመጨረሻው ቴሌግራም ልክት ያለችዋን አንዴ ተካ አድርጋለሁ ወዴት ነው የሚወስደኝ ወደ ትክክለኛው የሳፋሪ تو يا سفاري كوم تكلنيا تيليجرام شانل يوستنيا لوك اميغرماچو 14055 بيتشان يالو يي تكلنيا يا سفاري كوم اني بروموت ياركو عللم نغرغن بيبلو وغن يتبلى يتشوده بتلاي يمنغد سله هنا كزيغا بقد تا كوبي بيست ياركو يوسل بقى هني هني ميتفلغال بقى كوبي ياركو زانيو شانل لاي بيست ياركال مالسم ስለዚህ ከእንደዚህ አይነት ማጭበርበር ራስዎንና ቤተሰቦን እንዲሁም ደግሞ ጓደኛዎች ሌላውን ማህበረሰብ ከተሳስተው ማሳሳት ደግሞ የጥፋት ጥፋት ነውና ማሳሳት የለባችሁ ማለት ነው ስለዚህ ይህ የሳፋሪ የሳፋሪ ኮም ኢትዮጵያ PLC ነው ማለት ነው ሌሎች እየፈለገ ይሁን ማለት ነው እንደምታዩት በርካታ እንትኖች ፌኮች ማለት ነው ምንም እንትን እንዳትሏቸው ማለት ነው ሶ የራሳቸውን እንትን ነው አይደለም ማለት በማጅበርበር የሚገኝ ነገር ጥሩ አይደለም ህዝቡስ እንዴት ነው አንተ እያጅበረብርክ ስከይት ነው ድረስ የምትሄደው ስለዚህ ህሊና ቢስ ሰዎች የሚያደርጉት ነገር ነው ማለት ነው ሌላው አሃዱ ባንክ ይሄን ጨርሰናል ማለት ነው ስለዚህ ቴክለኛ የሳፋሪኮም ሳይት ቻናል ቴሌግራም ቻናል ይሄ ነው ማለት ነው እስቲ እንመለስ ወደዚህኛው ወደ ዌብሳይታቸው ማለት ነው ወደ ዌብሳይታ ስንመለስ እሺ ፌስቡካቸው እንደዚሁ
فيسبوك أجو زيكا على شيء مجمعري أوكي فيسبوك واسطة تجارم وريت نمشي له كتبت على فيسبوك أجو يوستا لك زام تيليجرام لاي ماجي تشل على شو ماله سنو فيسبوك أجو ميهم تنشني على له يعني سر سامس شيء من عامنه يهون وقت لاي أنا يكومنت ساتي تشالو ماله سنو إيش تيليجرام شانال ين نانتن ويبيجي تيجي كي على له سلزي زي تجا أني هايلي نيار له هايلي بيجي ستي هايلي من أية لاي كومنت يسأله كومنت ستوال زي كبابي ستي لوك هيا تشتري اني يهون وقت لاي بتام تغرمي دي اسمي هنا غرمنا بي هيا تشو ازي بيج لاي هجي من الكواتشو مس بلفو سامنتي مسلينيا يه يه تيليجرام غز تككلنيا يا سافاري كوم نون እባክዎ ምላሽ ይስጡ ብዬ ጻፍኩኝ በሚገርም ሁኔታ መልሶልኛል ማለት ነው ሐሰተኛ ቴሌግራም ፌክ ቴሌግራም አሉና ሰላም ኃይሌ በሳፋሪኮም ኢትዮጵያ ስም ሐሰተኛ ቻናሎችን ስለተከፈቱ እባክዎ ይጠንቀቁ ትክክለኛ የቴሌግራም ቻናላችንን ለመቀላቀል የሚከተለውን ሊንክ ይጫኑ ይላል ስለዚህ ሀብዬ እኔ መጀመሪያ ዌብሳይት ላይ ይቻለው ከዛ በኋላ እዚህ ያገኙት መረጃ አለ ትክክለኛ መረጃ መሆኑን አረጋግጥኩ ማለት ነው ሉክ ቀጥታ የቀድሙ ላይ በቃ እዚህ ጋር ነው የሚመስለው ማለት ነው ስለዚህ ትክክለኛነቱን አረጋግጠን ማለት ነው ይሄኛውም ሊንክ ማረጋግጥ ይችላልላችሁ እዚህ ጋር የሳፋሪኮም ምንም አይነት አማርኛ የለውም በአማርኛ በእንግሊዘኛ ብቻ የተጻፈ ነው እሱ ብቻ ዋስና ይሆናችሁም ነገር ግን ይሄንን ብቻ እንትኑም ሎጎዋ መቸናት እንደምታዩት ሎጎዋ ትክክለኛ ሳፋሪኮም ሎጎ ቀይ ያለበት ነው ስለዚህ እሱንም ያያያችሁ እንደገናም ደግሞ ዌብሳይቱ ላይ የገባችሁ ክሮማችሁ ላይ ገብታችሁ ቀድም እኔ እንዳረኩ ማለት ነው እዚህ ጋር ገብታችሁ ሳፋሪኮም ማለት ነው አያችሁ ሳፋሪ ሳፋሪኮም ምን ስንፈልግ ምን ይመጣልን ኦኬ ሳፋሪኮም ሌላ ነው ለአፍሪካ ሳፋሪ እቆይ ኢትዮጵያ መጀመራለን ሳፋሪኮም ኢትዮጵያ ማለት አለብን እዚች ጋር ሰርች አድርገን ሳፋሪ አያችሁ እዚች ጋር safari.com ኢትዮጵያ ስንል ዌብሳይታችሁ ነው እዚህ ጋር ያለው safari.com ኔት የሚለው ኢቲ የሚለው መጨረሻ መለያሻ ነው ታገኛላችሁ ማሳያችሁ safari.com.ኢቲ ዌብሳይታችሁን ሌላ ዌብሳይት እንዳትገቡ ማለት ነው ስለዚህ safari.com-ን እኔም በአለኝ እንትን ማለት ነው ካሰተኛ እንትኖች ለሳፋሪኮም ቢዬ ሳይሆን ለማህበረሰቡ እንዳይሸወደ እንደዚህ መሰል ነገሮች እንዳይታለል ነው ማለት ነው ሌሎችና በጣም አስገራሚ እንትኖችም አካፍላችኋለሁ ማለት ነው ስለዚህ ለዛሬ ግን እዚህ ላይ የሚበቃን ይመስለኛል ማለት ነው ሌሎችም እነዚህ አማራጮችን መጠቀም ትችላላችሁ እነዚህ ዩቲዩቦች አሉ ዩቲዩብ ላይም ገብታችሁ ሳፋሪኮም ብላችሁ እዚህ ጋር በነገራችሁ ላይ ወደ 7000 ምናምን አላችሁ ሳፋሪኮም ሶ እዛም ላይ መከታተል ትችላላችሁ ማለት ነው እዚህ አካባቢ ቢያስቀምጡ አሪፍ ነበር ብዙ ጥሩ ኤዲተር ያላችሁ ይመስለኛል ማለት ነው ጥሩ እንትን ግራፊክስ ያላችሁ አይመስለኝም ሶ ይሄኛውን በደንብ አሳምሮ እዚህ ጋር የቴሌግራም ገጻቸውን ማስቀመጥ ይችላሉ እንደ እንትን ማለት ነው እኔም ያው ሰብስክራይብ አድርጋችኋለሁ ያው ያገራችን እንትን እስከሆን ድረስ ቴሌኮም ላይ ያገራችን ያለው ቴሌኮም ላይ ተፎካካሪነት ላይ ከብቸኛው ቴሌኮም ኢትዮ ቴሌኮም አንጻር ሲታይ ጥሩ አገልግሎት እየሰጡም ያለው ናቸው ማለት ነው ልናብ እኛም ያው ምርቶቻቸውን በመጠቀም ልንጠቀም ይገባናል ነው የምለው ማለት ነው ሁላችሁም እንግዲህ የሳፋሪኮም ያው ሲም ትጠቀማላችሁ ያስባለሁ በተለያየ መንገድ እንዳንጭ በረበር ትንዳትል ማለት ነው ሉክ እኔ በማስረጃ ነው እንትን ያልኳቸው ማለት ነው ሶ በዚህ መንገድ አረጋግጬ ነው እኔ እንትን ያልኳቸው ማለት ነው ስለዚህ ይሄ ሊንክ ሲልኩልኝ ኦሬዲ ጆይን አድርጌያለሁ ምናምን ብያቸዋለሁ ማለት ነው ሶ እንደምትመለከቱት ይሄኛው ስልኬ ነው ሳፋሪኮም ስለዚህ በስልኬ ነው ይሄኛውን ቼክ ያደረኩት ሳይታቸው ገብቼ ሶ እናንተም በዛ መንገድ እንትን ማለት ትችላላችሁ ቼክ ማድረግ ትችላላችሁ ነው ምላችሁ ማለት ነው ሶ ያያችሁ እዚህ ጋር እንደምትመለከቱት
ይሄኛው 13000 ነበር ነው ስታይክ እንደው ያንኔ አሁን ጀምሮ እንደምትመለከቱት የሳፋሪኩም ቴክለኛ ቴሌግራም ቻናል ይሄው ነው ሰው ሌሎቹ የተጨበረበሩ ስለሆኑ ልትጠነቀቁ ይገባል ማለት ነው ምም ሰላም ነው ግዜ ለጊዜው ትግራይ ላይ አገልግሎት ስላልጀመረ ይሄኛው ሌላ ነው ኦኬ ለ ምንም አይነት እንትን የለም በጣም አሪፍ ነው ግን ምላሻቸውን እየሰጡ ማለት ነው ሁሉም እዚህ ጋር መበላቱ ምን መሆኑን ነው እያወራ ያለው ማለት ነው ስለዚህ ሁላችንም እንዳንበላ መጠንቀቅ ይኖርብናል ፌስቡካቸው እንደምትመለከቱት ይሄኛው ነው ሳፋሪኮም ኢትዮጵያ ነው ማለት ነው እንደዛ አይነት መስል አሁን ለምሳሌ ይሄን ጠቀስኩ እንጂ በርካታ ሳፋሪኮሞች በርካታ ግሩፖች በዚህ ስም ብንፈልግ በርካታ እንትኖች ይኖራሉ ማለት ነው ስለዚህ እናንተም መጠንቀቅ ይኖርባችኋል ከሐሰተኛ ግሩፖች ከሐሰተኛ ቴሌግራሞች እንትን መጠበቅ አለባችሁ ማለት ነው የሳፋሪኮም የእንትኑ ዓለም አቀፉ ይሄኛው ነው ከፈለጋችሁ ማለት ነው ፒኤልሲው ሳፋሪኮም ይሄኛው ነው ሌላኛው ደግሞ የኢትዮጵያው ነው አሁን እኛ ያለ ነው ማለት ነው እሱ በጣም በርካታ እንትኖች አሉ ወደ 2 ሚሊዮን ላይክ አለው ማለት ነው በርካታ እንትኖች አሉ በአፍሪካም ብዙ የሚሰራ ተቋም ስለሆነ ማለት ነው ይሄኛው ኢትዮ እስቲ ለምሳሌ 65000 አይደለም ያኛው ያለው ለክ አሁን 65000 ነው ትክክለኛው ይሄኛው ማለት ነው ሌላም እንደዚህ ሼር ያደረገ እንትን ሰርች ያደረገ ፌኮችንም መለየት እንችላለን ማለት ነው ማጣራት ፊልተር ማድረግ እንችላለን በራሳችን መንገድ ማለት ነው ይሄው ይሄኛው እንደውም ስንት ነው ይሄ ወደ 2 ሚሊዮን ብያችኋለሁ ሳፋሪኮም ይሄኛው ስንት ነው 2 ሚሊዮን ወቀን የመውረድ ላይ ካርጊዋለሁ ሶ እናንተ እየገባችሁ የምትፈልጉትን ለማግኘት ሌላ ቦታ ሄዳችሁ የማንም ተራ የሰፈር ዱርዬ መጠቀሚያ አለመሆን መሆን የለባችሁም ማለት ነው ሶ እያንዳንዱ እርምጃችን በጥንቃቄና በሳል መሆን አለበት ሶ ይህን መረጃ ለጥቆማ ያህል ነው ማለት ነው አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ በጣም አመሰግናለሁ መልካም ጊዜ ባይ ባይ